ሰላም ተመልካቾቻችን፣ አስኳላ የተሰኘው መሰናዷችን ጀምሯል። አስኳላ መሰናዷችን እንግዲህ በአማራ ሚዲያ ኮርፖሬሽን እየተዘጋጀ ወደ እናንተ የሚቀርብ መሰናዶ ነው። አስኳላ መሰናዷችን ዛሬ በባህር ዳር ዩኒቨርሲቲ ሰላም ካምፓስ ተገኝተናል። በቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት ከሶስት አስርት ዓመታት በላይ በመምህርነትና በተለያዩ ሙያዎች ላይ የዘለቀ ልምድ ያላቸው ጋር ቆይታ እናደርጋለን። እየተዝናናችሁ ትምህርት ታገኙበታላችሁ። አስኳላ ዝግጅታችን ጀምሯል። አብረን እንቆይ። ሰላም ዶክተር፣ እንዴት ሰላም ነው? እንዴት ነህ? እሺ እሺ፣ እንዴት ነህ? ሰላም ነው? እራስዎን ለተመልካች ያስተዋውቁልኝ። ዶክተር ጌትነት በላይ እባላለሁ። ባለትዳር ነኝ። የአምስት ልጆች አባት ነኝ። የመጀመሪያ ልጄ በሶፍትዌር ኢንጂነሪንግ ከባህር ዳር ቢአይቲ ባህር ዳር ኢንስቲትዩት ኦፍ ቴክኖሎጂ ተመርቃለች። ሁለተኛው ልጅ አሁንም በሶፍትዌር ኢንጂነሪንግ ከቢአይቲ ባህር ዳር ኢንስቲትዩት ኦፍ ቴክኖሎጂ ዘንድሮ ተመራቂ ነች። አንደኛው ልጅ አዲስ አበባ የመጀመሪያ ዓመት ተማሪ ነው። አሁን እዚህ በኢንስቲትዩታችን ለሳይንስ እና ምርምር ስርጭት የሚዘጋጁ መጽሔቶች አሉ፣ ጆርናልስ ናቸው። የእነሱ ዋና ኤዲተር ነኝ። እንደዚሁም በዚህ በጥጥ ሀገር በቀል የላብራቶሪ ሴንተሩ አስተባባሪ ነው። በጣም ደስ ይላል። አዎ፣ ስለ ጥጥ ሲያወሩ በቅርቡ አንድ መጽሐፍ አሳትመዋል። እስኪ ስለ እሱ መጽሐፍ እናውራ። መጽሐፉ እንደምታየው ይሄ ምረቃም ተካሂዶበታል። እንደምታውቂው ከተን ሴክተር ዲቨሎፕመንት ኢን ኢትዮጵያ ቻሌንጅስ ኤንድ ኦፖርቹኒቲስ ይባላል። እዛ ውስጥ እንግዲህ ስሜ እዚህ ጋ ጌትነት በላይ ተሰማ በሶስተኛ ደረጃ የተጻፈው ኤዲተር ነኝ፣ የመጽሐፉ ኤዲተር ነኝ። ምን ይሆን እንደው ለሀገራችን የሚያበረክተው አስተዋጽኦስ ምንድን ነው? ለሀገራችን የሚያበረክተው አስተዋጽኦ ምንድን ነው? በጥጥ የታወቀች ነች። 3 ሚሊዮን ሄክታር የማልማት አቅም አላት። በአሁኑ ሰዓት ባለው ጥናት አሁን የምታለማው 3%ን ብቻ ነው። 97% የማልማት አቅም አላት ገና እና ዋናው ዓላማ የ97% ስታለማ፣ ለምሳሌ ሃርቨስቲንግ አለ። የጥጥ ለቀማው እስካሁን በሀገራችን በእጅ ነበር፣ በሰው ኃይል ነበረ የጥጥ ለቀማው። አሁን ግን ባለው እቅድ በ2017 እስከ 30 ባለው እቅድ በማሽን የማስለቀም ሜካናይዝድ የሆነ በማሽን ጥጥን የማስለቀም እቅድ አለ። ስለዚህ ያ ከመሆኑ በፊት ማሽነሪዎች ምን አይነት ማሽነሪዎች እንደሚያስፈልጉ ለየትኛው መሬት የትኛው ጠቃሚ ማሽን መሆኑን ይገልጻል እና ወደፊቱ ከወደፊቱ እቅድ ጋር አብሮ የሚሄድ መጽሐፍም ነው። በጣም ነው የማመሰግን ዶክተር። እንግዲህ ያው ተመልካቾቻችን ዶክተር ኢንጂነር ጌትነት በላይ የዛሬ የአስኳላ መሰናዶ እንግዳችን ናቸው። አሁን ደግሞ አረፍ ብለን እስኪ እናውራ ስለ ሀይ ስኩል። የሃይ ስኩል ጊዜ መቼም ተነስቶ አይጠገብም ይመስለኛል አይደል? ስላለፈው ጊዜ፣ የትምህርት ሁኔታ፣ ያጠናን ዘዴው እንዴት ነበር፣ እዚህ ስኬት እንዴት ደረሱ የሚለውን ደግሞ አረፍ ብለን እናውራ። ምናልባት ብዙ ጊዜ የምትጠቀሙበት ላብ ክፍል አላችሁ፣ ወደዛ እንሂድ። እሺ፣ እባክዎ። ተመልካቾቻችን እየተከታተላችሁት የምትገኙት አስኳላ መሰናዷችን ነው። ውይይታችን አሁንም ቀጥሏል። ዶክተር ኢንጂነር ጌትነት በላይ ጋር ቆይታ እያደረግን ነው የምንገኘው። ያው ቢሮ ላይ በነበረን ቆይታ ስለ ጻፉት መጽሐፍ ነበር ያወራ ነው። አሁን ደግሞ እስኪ ያለፉ ጊዜያቶችን እያወሳን አሁን ላይ ስላለ ሁኔታ ደግሞ እናወራለን፣ እንቀጥላለን። አሁንም ከኛ ጋር ሁኑ። መልካም ጊዜ ይሁንላችሁ። ዶክተር እንቀጥልና የመጀመሪያ ደረጃ ትምህርትዎን እና ሁለተኛ ደረጃ ትምህርትዎን የት ተማሩት? እስቲ ከዚህኛውን ጀምር ከመጽሐፉ በመቀጠል። አመሰግናለሁ ለዚህ አስኳላ ለሚለው ፕሮግራም። አስኳላ እኔ ድሮ በልጅነታችን አስኳላ የሚውል ከፍተኛ የሃይ ስኩል ተማሪዎችን ምናምን የሚገልጽ ነበር።
እና ያስኳላ ተማሪ ሽታው ሎሚ ሎሚ ይባል ነበር በልጅነታችን ዘመን። ያስኳላ ተማሪ ሽታው ሎሚ ሎሚ ይል ነበር። ሽታው ሎሚ ሎሚ ህብረተሰቡ ትምህርትን የተቀበለበት እንትን ይመስለኛል። ኤሌመንታሪ አንደኛ ደረጃ ትምህርት ቤት እኔ ተማርኩት አጼ ሰርጸ ድንግል አንደኛ ደረጃ ትምህርት ቤት ነው፣ ባህር ዳር ነው። ሁለተኛ ደረጃ ትምህርት ቤቴን ደግሞ የተማርኩት ጣና ሐይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው። ከዛ በኋላ የሁለተኛ ደረጃ ትምህርት ቤቴን ካጠናቀቅኩ በኋላ የማትሪክ ፈተና ወሰድኩ። በማትሪክ ፈተና ውጤትም ስለመጣልኝ በወቅቱ በነበረው መግቢያ ወደ ባህር ዳር ፖሊቴክኒክ የከፍተኛ ትምህርት ቤቴን ለመማር ወደዛ ገባው ማለት ነው። 1980 ዓመተ ምህረት በባህር ዳር ፖሊቴክኒክ ኢንስቲትዩት በቀድሞ ማለት ነው በቴክስታይል ቴክኖሎጂ በአድቫንስድ ዲፕሎማ ተመረቅኩ። ከተመረቅኩ በኋላ ፈርስት ዲግሪን ለመስራት ምቹ ሁኔታ አልነበረም። የሀገራችን የፖለቲካ ሁኔታ እንትን ነበረ። ባህር ዳር ፖሊቴክኒክ ኢንስቲትዩት እና ባህር ዳር መምህራን ኮሌጅ ተዋሃዱና ባህር ዳር ዩኒቨርሲቲ ተባሉ። አድቫንስድ ዲፕሎማ ከተማርኩ በኋላ ውጤታቸው ጥሩ የሆኑ ተማሪዎች ፖሊ ያስቀር ነበር እና እኔ በዛው ቀርቼ ማለት ነው፣ በቴክኒካል አሲስታንትነት ማለት ነው፣ እዛው ቀርቼ ረዳት መምህሩኛ ሳስተምር ቆየው። እንደነገርኩሽ በ1998 የመጀመሪያ ዲግሪን ሰራሁ እዛው ባህር ዳር ኢንጂነሪንግ ፋክልቲ። ከዛ በኋላ በ2000 ዓመተ ምህረት ወደ ህንድ ሀገር አይቲ ኒው ደልሂ የሚባል አለ፣ የህንድ ዋና ከተማ ነው። በዛ ውስጥ ኢንዲያን ኢንስቲትዩት ኦፍ ቴክኖሎጂ የሚባል አለ፣ ወይም ደግሞ የህንድ ቴክኖሎጂ ኢንስቲትዩት የሚባል አሉ፣ የታወቁ ናቸው። ከነሱ ዋና ከተማው ላይ በሚገኘው በኒው ደልሂ በኤምቴክ ነው የሚባለው በማስተርስ ዲግሪ በ2003 ዓመተ ምህረት ተመረኩ ማለት ነው። በጣም ደስ ይላል ዶክተር። የሃይ ስኩል የመግቢያ ውጤቶ ከፍ ያለ ነበር፣ ጥሩ ነጥብ አምጥተዋል። እንደው ያጠናን ዘዴዎ ምን ይመስል ነበር? አንደኛ ደረጃም እያሉ እንዴት ትምህርቶን ያጠኑ ነበር? ለትምህርትስ የሚሰጡት ትኩረት ምን አይነት ነበር? እንዴት ነበር? እስኪ ወደኋላ እንመለስና ጥናትን በተመለከተ በእኛ ጊዜ ለትምህርት ካለን ጉጉት የተነሳ እንደዚሁ ቤት ለማጥናት ብዙ ምቹ አይደለም። እንደምታውቂው እንደ ማንኛውም የኢትዮጵያ ቤተሰብ ልጆች ይኖራሉ። ምን ይላሉ ቤተሰብ ደግሞ ስለ አንቺ ጥናት ብዙም ያው እንትን ላይኖረው ይችላል፣ የተለያየ ስራም ስለሚኖር ማለት ነው። እና እኛ አሁን ወደ ሞቢል የሚባል ነበር ይሄ ማደያ፣ እዛ መብራት ስለነበረ እዛ ወጠን ሌሊቱን እዛ እስከ እናጠናለን። በእኛ ጊዜ አንደኛ ደረጃ ወደ ሀይ ስኩል ለመግባት ከዛም ከሀይ ስኩል ማትሪክን ለማለፍ መንገድ ላይ ፖል ባለበት ሁሉ እናጠና ነበረ። እና ያው ማትሪክን ማለፍ እንደምታወቂው በወቅቱ በጣም እንትን ስለነበረ ያው በግሩፕ ሆነን እናጠና ነበር። ለትምህርቴ የነበረኝ እንትን ከጨዋታም ወዳለ ስፖርት እግር ኳስ የምጫወት ነበር በልጅነቴ። በተለይ ግን ለትምህርቴ የሚሰጠው ትኩረት ኃይለኛ ነበር፣ መንገድ እስከ ማጥናት ድረስ። ሞቢል ያሏትን ሰፈር አውቃታለሁ እና በግተራ አካባቢ አይደል ሄዱ። ቤተሰብ ምን አስተዋጽኦ መኖር አለበት ብለው ያምናሉ? በዚህ ረገድ ትምህርት ላይ እኔ ያደኩበት ቤተሰቤ ከፍተኛ አስተዋጽኦ ነው ያላቸው እኛም በማሳደግ። በአጋጣሚ ደግሞ አባቴም በባህር ዳር ፖሊቴክኒክ መካኒክ ነበር፣ በወርክሾፕ ውስጥ በሜካኒካል ዲፓርትመንት ይባላል አሁን፣ እዛ ውስጥ ሾፕ ኪፐር ነበረ፣ ሜካኒክ ነበር። መበየድ ምን እኔም እየበየድኩ እዛ ምን እያልኩ እንትን እያልኩ ነው ያደግኩት በእርግጥ። እና ለትምህርት ያለው ትኩረት አባቴ በጣም ኃይለኛ ነው። እና ያው ስለዚህ ቤተሰብም እንዳቅሙ የትምህርት ፋሲሊቲዎችን እቃዎችን እስከ ማሟላት ጀምሮ ያለው እንትን እንድታጠኚ የመጋፋት ሁኔታ አለ። ድኑ ምን ለማጥናት ስለማይመች እንዳልሽው
መጠያየቁም አለ፣ እርስ በርስ እንትን ማለቱም አለ። እዛች ሞቢል ላይ ካወቅሻት እዛች ወጥተን እናጠናለን። ጎበዝ ተማሪዎችም አሉ፣ እኛም ደግሞ ሌሎችን ደካሞችን እንረዳለን እና ተጋግዘን ማትሪክን ለማለፍ የምንጠቀምበት ታክቲክ ያ ነበር በወቅቱ። እና ሳክሰስፉል ነው ብዬ ነው የማወስደው እኔ። ከዛ በኋላ የጥናት ሁኔታው ምን ይመስላል? ወደ ዩኒቨርሲቲ ገቡ፣ እንዴት ሆነ? እንዴት ነበር የሚያጠኑት? ዩኒቨርሲቲ ላይ ያው ባህር ዳር ፖሊቴክኒክ እኛ ስንገባ የመባረር እንትኑም በጣም ከፍተኛ ነበረ በወቅቱ። እና ላለመባረር በተለይ ፍሬሽ ላይ ፍሬሽማን ላይ በቃ ስድብም ሁሉ አለ ከሲኒየር ተማሪዎች እንደምታውቂው። ላለመባረር ደግሞ እንትን የማለት ሰዓት ቴንሽንም አለ። ቴንሽን ደግሞ አንዳንዴ እውቀትሽን ይሰርቅሻል። ያጠናን ዘዴሽን ካላስተካከልሽ ሳክሰስፉል የመሆን ሁኔታ ከባድ ነበር በእኛ ዘመን። መባረሩ ወይም አትሬሽን ሬት የሚባለው አሁን ያኔ ከፍተኛ ነበረ። ብዙም ፍራስትሬት ከሚጨናነቁት ወገኖች አልነበርኩም እና እሰራለሁ። ማታ ማታ እንደውም ካልጋችን ላይ ጋርደን እኔ የተማርኩባት ብሎክ አንድ ብሎክ ነበረች ያኔ ፖሊ አሁን ቅጣው እጅጉ ብሎክ የተባለው። ቅጣው እጅጉ የሚባል ሳይንቲስት አለ፣ የናሳ ሳይንቲስት በእሱ ስም የተሰየመች እዛች ብሎክ ነች። ሴቶችም በአንድ በኩል ወንዶችም በአንድ በኩል ነበር። እና ያን ሁሉ ያው እንግዲህ ታልፈሽ እኛ አሁን በደንብ እንድጠየቅሽ ለማጥናት ስንል አልጋችን እንጋርዳለን ባንሶላ ጋርደን አላለመረበሽ ከአንድ ክላስ ውስጥ ለምሳሌ ስምንት ምናምን ከዛ በላይ እንደዛ ይኖራል። እና አንዳንዱ ደግሞ የተማሪ የተለያየ ባህሪ ያለው ነው። ያን ሁሉ ቻሌንጅ ማድረግ ያስፈልጋል። ከተለያየ ጠጥቶ የሚመጣ አንዳንድ ሊኖር ይችላል። በተለያየ አጋጣሚ ማጥናት ደስ የማይለው ሊሆን ይችላል። በጣም የሚቸክል ደግሞ አለ፣ የሚያጠና ተግቶ ምንም ነገር ላይ ማድረግ የማይፈልግ እና ያን ሁላችን አችለሽ ለማለፍ ያው ሄራሽ እኔም ከስ እንደዛ። የተማሩበት ትምህርት ቤት ነው የስራ መጀመሪያው ማለት ነው? በትክክል ዩኒቨርሲቲ የተማርኩበት ትምህርት ቤት ነው እንዳልሽው፣ ፖሊ ነው። ፖሊ ጨረሱ አድቫንስ ዲፕሎማ፣ እዛው ስራ ጀመሩ። ፖሊ ጨርሼ እዛው ስራ ጀመርኩኝ። ቴክኒካል አሲስታንት ሁኜ ተማሪዎችን ፕራክቲካል ትምህርት አስተምራቸው ነበረ። ከዛ በኋላ ፖሊ ከተመረቅሽ እንደምታውቂው ፖሊ በጃንሆይ እና ራሻ መንግስት ውል መሰረት ነው የተመሰረተው። ብዙ ራሻኖች ያስተምረውኛል እኔ የራሻ ዶክተሮች እና ፖሊ ተመርቀሽ እዛው የመቅረት እድል ካገኘ አውቶማቲካሊ ወደ ራሻ ይሄዳል ነበረ። የእኔ እንደዛ አልሆነም። የእኔ እድል ቻንስ በሚመጣበት ጊዜ ጦርነት ብቡ አለ እና የደርግ መንግስት እንትን አለ አለፈ። የኢህአዴግ መንግስት መጣ እና ለዛ ነው የቆየሁትም የአንድም እንትን ፈርስት ዲግሪን እስክሰራ ማለት ነው እንጂ የተለመደው የነበረው ፖሊ ከተመርቆ አንድ ሰው ከቀረ አውቶማቲካሊ ራሻ ሄደ ለማስተርስ የነበረው የት ባህል ይሄ ነበር። እና ያኛው አንፎርቹኔትሊ እኔን አላጋጠመኝም። በስራ አለም ላይ ምን ያክል አመት ቆዩ ማለት ነው? ከ1980 ጀምሮ እስካሁን ባለው ሶስት አስርት ዓመታት ቆይቻለሁ በአካዳሚክሱ ማለት ነው። ወደ ፋሽን እንምጣና እዚህ ኢንስቲትዩት መቼ ስራ ጀመሩ? እንዴት ነበር ከፖሊ ወደዚህ የመጡት? እስኪ እሱ ጥሩ ጥያቄ ነው። በ1993 ዓመተ ምህረት ባህር ዳር ፖሊቴክኒክ እና ባህር ዳር መምህራን ኮሌጅ ተዋሃዱ፣ ዩኒቨርሲቲ ሆኑ። ከዛ ቀጥሎ
ኢንጂነሪንግ ፋኩልቲ ተባለ። ቴክስታይል ለድገታችን ቴክስታይል ሴክተር አስፈላጊ የሚል በየወቅቱ የመንግስት ፖሊሲ ነበር። ያ እንደ ድል ነው እንግዲህ እድል ነው ደሞም ነው ቴክስታይል ብዙ በብዙ ሰዎች ነው የቀጥሮ የሚይዝ ሴክተር ስለሆነ መንግስትም ያኔ በወቅቱ ቴክስታይል ሴክተርን ለማሳደግ ኤፈርት አድርጓል። አሁን ሁለት ኢንስቲትዩቶች ሆኑ ማለት ነው። ኢንስቲትዩት ኦፍ ቴክኖሎጂ ባህር ዳር ኢንስቲትዩት ኦፍ ቴክኖሎጂ ቢአይቲ እና ኢትዮጵያ ኢንስቲትዩት ኦፍ ቴክስታይል የአይቴክስ ኤንድ ፋሽን ቴክኖሎጂ ተብሎ ሁለት ኢንስቲትዩቶች ሆነው አሁን ለራሳችን የቴክስታይል ኢንስቲትዩት ሰላም ካምፓስ እዚህ ካምፓስ የራሱ ካምፓስ አለው የራሱ ኢንስቲትዩት አለ እና በዛ ምክንያት ነው ወደዚህ የመጣሁት ማለት እንዴ። ዶክተር እንግዲህ ከ2007 ጀምሮ ነው እኔ የቢኤስሲ ተማሪ ያለው ጀምሮ ነው ማውቃቸው። ዶክተር በጣም ትሁት አስተማሪ ናቸው። በተለይ ደግሞ ፒኤችዲያቸውን ሰርተው ከመጡ በኋላ ብዙ ተሞክሮችን ወደ ተቋማችን በማምጣት ጠንካራ የሥራ ባህልን ያስተማሩን ይገኛሉ። ጠንካራ የሥራ ባህላቸው ብቻ ሳይሆን ትልቅ ሞቲቬሽን ለወጣቶች ለኛ በተለይ በጣም ትልቅ ሞቲቬሽን እየሰጡን ከሳቸው ጋር እንድንሰራ እየተገፋፋን አሁን ያለው የወጣቱ ሁኔታን እንድንጋፈጥ እሳቸው ብዙ ነገር ያስተማሩን ይገኛሉ። በተለይ በመርምር ሂደት ውስጥ በጣም ብዙ ስራዎችን እየሰሩ ነው። መርምርም ብቻ ሳይሆን መጻፍትን በመጻፍ እንግዲህ ብዙ ጊዜ የመርምር ስራዎች ይታተማሉ። አሁን ደግሞ ከመርምር ስራዎች አንድ ስቴፕ አልፈን መጻፍትን እናሳተም ወጣቶች አብሮ መጻፍት ማተም ላይ እንዲሳተፉ እሳቸው የበኩላቸውን እየተወጡ ይገኛሉ። ከእሳቸው ጋር ብዙ የሚሰሩ ሰዎች አሉ። እነሱንም ሳፖርት እያደረጉ በስራቸው ደግሞ ብዙ የማስተርስ ተማሪዎች አሉ። እነዚህን ተማሪዎችም በቀናነት የማንንም ግፊት ሳይፈልጉ ያገለግሉ የሚገኙ ትሁት ምሁር ናቸው ማለት ነው። ዶክተር በዶክተር መማር በነገራችን ላይ አካዳሚክ ብቻ አይደለም የምትማሩ። ዶክተር ሲያስተምሩ ሰውነትን ነው የሚያስተምሩት፣ ቀናነትን ነው የሚያስተምሩት። ሁሌም ፊታቸው ፈገግታ የተሞላ ነው። በጣም ኤነርጂቲክ ናቸው። ስለዚህ እሳቸው ሲያስተምሩ እኛ ሞር ሞቲቬት ሆነን ነገ ከነገ ወዲያ እንደሳቸው ብሆን እያልን ነው የምንማረው። እኔ ብዙ ህይወታቸው አስተማሪ ነው፣ ከቤተሰቦቻቸው ጀምሮ፣ ከዛ ውጭ ደግሞ ከስታፎቻችን ጋር ያላቸው ኮሚኒኬሽን፣ ከማኔጅመንቱ ጋር ያላቸው ኮሚኒኬሽን ለብዙዎቻችን አስተማሪ ነው። ዶክተርን የማውቀው ያው እዚህ ግቢ ነው። ያው እዚህ ግቢ ሲያስተምረኝ ከሰከንድር ጀምሮ ማለት ነው። ዶክተር እንግዲህ አንድ ከምወዳቸውና ከማደንቃቸው ወይም ደግሞ በእንትኑ በትምህርቱ ኤክስፒሪየንስ አሪፍ ኤክስፒሪየንስ ያለው መምህር ነው እና አንድ ነገር ሲያስተምረን እንግዲህ ከነበረው ኤክስፒሪየንስ ማለት ነው ሲያስተምረን አንድ ነገር ዲፕሊ እንድናየው ያደርገናል። ምንድነው በደንብ እንድንመረምር ማለት ይሄ የሽምደዳ ፓርቱን ብቻ ሳይሆን እውቀት እንዲሆንሽ ማለት ነው። አንድ ነገር ተምረሹ ካንቺ እንዳይጠፋ ብዙ ጊዜ የትምህርት ለርኒንግ ፕሮሰሱ ላይ ምንድነው የሚሆነው ትሸመድጃለሽ፣ ከዛ ፈተና፣ ከዛ ይጠፋል። እሱ ግን ከመሸምደድ ባለፈ ዴይ ቱ ዴይ ፕራክቲስ ልናረግ የምንችልበትን የአስተማር ዘዴ ነበረ ሲያስተምረን የነበረ። አንጋፋ መምህራን ከምንላቸው በእድሜም በኤክስፒሪየንስም አንዱ ዶክተር ነው ግቢያችን ውስጥ ማለት ነው። እና ብቁ የሆነ ችሎታ አለው ኦልሬዲ በነዛ በተመደበበት ላይ አቺቭ ማድረጉና እኛንም ሰክሰስፉል እንድንሆን ያደረገን እንትኑ አሪፍ ነበረና እናመሰግናለን ለማለት ነው። ተመልካቾቻችን እየተከታተላችሁት የምትገኙት አሁንም አስኳላ መሰናዷችን ነው። አስኳላ እንግዲህ ከዶክተር ኢንጂነር ጌትነት በላይ ጋር ቆይታ እያደረግን ነው የምንገኘው። ከእሳቸው ጋር የህይወት፣ የስራ፣ የትምህርት ልምዳቸውን እያካፈሉ ነው የሚገኙት። አሁንም ዝግጅታችን ይቀጥላል። አብራችሁን ሁኑ። እሺ ዶክተር እንቀጥልና ብዙ የምርምር ስራዎችን ሰርተዋልና የምርምር ስራዎች ወደ ማህበረሰብ ወርደው ከመተግበር አኳያ እንዴት ናቸው? ምንን ያመለክታሉ? እስኪ ስለ ምርምር ስራዎች እናውራ። የምርምር ስራዎች በእኛ በተለይ እኔ አሁን በቴክስት በኮተን ዙሪያ በጥጥ ዙሪያ እንደ አቅሜ ብዙ ደህና የሚባሉ የምርምር ስራዎችን ሰርቻለሁ። የምርምር ስራዎቼም በታወቁ ጆርናሎች፣ አሳታሚ ድርጅቶች ታትመዋል። የጥጥ አምራቾችን የሚደግፍ የሀገራችንን የጥጥ ዝርያዎች
ጥራት እንዴት እንደሆነ ሀገራችን በጥጥ በማምረት ዙሪያ ያላት አቅም እንዴት እንደሚዳብር ለሰጠን ጸጋ መጠን ማምረት አልቻልንም እና ቴክስታይል ሴክተር ደግሞ አስፈላጊ ከሆነ ይህን ከተን ለማሳደግ የበኩሌ ምን ማድረግ አለብኝ የሚል ኢኒሼቲቭ መነሳሳት አለኝ። በዛ ምክንያት በጥጥ የሀገራችን ጥጥ ዝርያዎች ምን ይመስላሉ? ከማሽን ጋር ወደ ማሽን ወደ ክርነት ወደ ልብስ ሲመረቱ ሲቀየሩ የሚኖራቸው ጥንካሬ የዓለም ስታንዳርድ ከዓለም ስታንዳርድ ጋር ያላቸው አቅም ይሄን ሁሉ ያጠና ነው የጥናትን ትናይ። ይህ አቅም ካለን ለምንድን ነው የጥጥ ምርት ማምረት ሴንተር የማምረቻና ቴስት ማድረጊያ መለኪያ ጥራቱ በዓለም ካሉት ጥጦች ምን ይመስላል የሚለው ምን ለካበት ዘዴ የምንትን የሚል አንድ ሴንተር ቢኖረን ብለን ነው እየሰራን ያለን። አንድ ሴንተር ለማቋቋም እድሉ ምን መሰለሽ፣ አንደኛ የማምረት አቅም አለን፣ ሁለተኛ አካባቢያችን አሁን ለምሳሌ አፋር ቅርባችን ነው፣ የሱዳን ከተን ቅርባችን ነው፣ የቤንሻንጉል መተከላከያ ጥጥ ይመረታል። ያ ዘለቀ የሚባል እርሻ ልማት አለ፣ ታውቂ ካጎን ምናልባት መረጃው ካለሽ። እና እነዚህ ሁሉ አሁን ሴንተሩ ቢኖረን እያመረትን አንደኛ ለከፍተኛ ኢምፖርት የምናደርገውን አሁን ከውጭ የምናመጣውን ምንዛሬ አሁን 40% ከውጭ ነው የምናመጣው ጥጥ በውጭ የምናስገባው ኢምፖርት የምናደርገው ያንን ማስወገድ መቻል አለብ። ያስወግድልናል፣ የስራ ይፈጥርልናል ለብዙ ሰዎች። እኛ እንደውም እኮ ብዙ ጊዜ የምንታወቅበት ኢትዮጵያውያን እናቶቻችን ቀጭን ፈታይ ናቸው። ቀጭን ፈታይ ትክክል። አዎ፣ በእናቶች ደረጃ የሚመረተው ምርት ተጠናክሮ እንዲቀጥል እነሱ የሚያመርቱት ለማን ነው የሚሰጠው? ለሸማኔ ነው፣ ለሸማኔ ነው። ያ ምን ይባላል? ሃንድሉም ይባላል። ሃንድ ውቭን ፋብሪክ ይባላል። ሃንድ ውቭን ፋብሪክ ወይም በእጅ የተሰራ ልብስ ተፈላጊ ነው በዓለም ደረጃ። ያንን አጠናክረን አንደኛ በስሞል ስኬል ደረጃ በጥቃቅን ማምረት አቅም አጠናክረን ወደ ውጭ ማምረት እንችላለን፣ እርግጠኛ ነኝ በስሞል ስኬል ደረጃ። በላርጅ ስኬል ደረጃ ደግሞ ኢንዱስትሪዎችን በማሆን ለምሳሌ ኢንዱስትሪ ፓርኮች እየተቋቋሙ ነው። ኢንዱስትሪ ፓርኮችን በከፍተኛ ኢንቨስትመንት ኢንዱስትሪ ፓርኮች እየተቋቋሙ ነው በየተለያየ ቦታ። የነዛ ኢንዱስትሪ ፓርኮች ቴክስታይል ማምረቻ አላቸው፣ ስፒኒንግ አላቸው፣ የክር ማምረቻ ፋብሪካ አላቸው፣ የልብስ ማምረቻ ፋብሪካ አላቸው። ለነሱ ግብአትስ ኳሊቲ የሆነ ከተን ከየት ነው የምናመጣው? እኛ ስንጠናከር ነው። ሁለተኛ ዲግሪን ያገኘሁት በህንድ ሀገር ነው እና ኢትዮጵያ የሃር ሲልክን የማምረት አቅም እንዳላት አረጋግጫለሁ በጽሁፌ። አሁን ያንን ወደ ተግባር ለመቀየር በፕሮጀክት ደረጃ ይዘነዋል። እኛ በኢንስቲ ደረጃ ልክ ህንድ እንዳየሁት ህንድ ለምሳሌ በሃር ዙሪያ እናቶች በጣም ነው የተያዙ የታቀፉት እና በጣም የሃር ክር አምርተው ልብስ ሰርተው አውሮፓ ይሸጣሉ። ኤክስፖርት ማርኬት ሁሉ ተፈላጊ ነው። እና እኛም ሀገር ያማ የሆነበት ነገር የለም መነሳሳቱ አለ። አሁን በፕሮጀክት ደረጃ አቅርበነዋል። በሪሰርች ደረጃ አንድ የሃር ማምረቻ እንዲኖረን ኢንስቲትዩቱ እየሰራ ነው። የኛ ኢንስቲትዩት ተመልካቾቻችን እየተከታተላችሁት የምትገኙት አሁንም አስኳላ መሰናዷችን ነው። አስኳላ እንግዲህ ከዶክተር ኢንጂነር ጌትነት በላይ ጋር ቆይታ እያደረግን ነው የምንገኘው። ከእሳቸው ጋር የህይወት የስራ የትምህርት ልምዳቸውን እያካፈሉ ነው የሚገኙት። አሁንም ዝግጅታችን ይቀጥላል፣ አብራችሁን ሁኑ። ብዙ ቻሌንጅን አሳልፍ ያለው በህይወቴ መልካም አጋጣሚ ለማንኛውም ኢትዮጵያዊ መልካም ነገርም ስላሳለሁ ተማሪዎቹ እንደዚህ ብዬ ትንብያል ለሲሬስ ሁኜ ሁሉንም ክላሱን በሙሉ እንትን አልጨርስ እና በልጅነቴም ያው እየተጫወትኩ ምን እያልኩ ሞቢል ሰፈር ይባላል
ፍሪ ነፃ ሆኜ ነው ያደግኩት። አባቴም ያው እንደነገርኩሽ መካኒክ ነው። እየበየድኩ ምን እያልኩ ነው ያደግኩት? ነፃ ሆኜ ነው ያደግኩት እና የተጨናነቀ ነገር ብዙም እንትን አይለኝም። ተማሪዎቼንም ማጨናነቅ አልፈልግም። ኪነጥበብ ውስጥም ነበርኩ። ዘመሩ እንባላለን በእኛ ጊዜ። አሁን እንደውም አንድ ትዝ የሚለኝ መዝሙር ምን አለ? ባህር ዳር ባህር ዳር ውቢቱ ከተማ አየርሽ ጥሩ ነው ለሰው የሚስማማ እያልን ባህር ዳር ባህር ዳር ላላላ ውቢቱ ከተማ ዳራ እያልን በቃ ፍሪ ሆነ ነው የተማርነው። ትምህርትን አክብደው ከሚያቀርቡና ተማሪዎችንም ከሚያጨናንቁ ግሩፕ አይደለሁም። እና ምን ለማለት ነው ትምህርትን አካብጃ ላይም ግን ያው ቴክኖሎጂ አዳዲስ ቴክኖሎጂ እንትን ለማድረግ በጣም እጥራለሁ። የተለያዩ ቦታዎች ተሸልመዋል፣ የተለያዩ ሽልማቶችን አግኝተዋል። እስኪ ስለ እነዚህ ሽልማት የጥንካሬ ምንጫቸውንም ጭምር ባጭሩ ይንገሩ። የኔ ዋናው ሽልማቶቼ ያስተማርኳቸው ልጆቼ ናቸው። ያስተማርኳቸው ምሁራን በየፋብሪካው ወየ ዲፓርትመንት ሄድ ሆነው አገኛቸዋለሁ። ሲሄድ ሺፍት ሊደር ሆነዋል፣ ማኔጀር ሆኖ አገኛቸዋለሁ። እና እንደውም ማላውቃቸው ሁሉ እና እነሱ ለእኔ በየቦታው ሳያቸው ሐዋሳም ሲሄድ ሐዋሳሜ ሲሄድ አደይ አበባ አዲስ አበባ ሲሄድ አልመዳ ሲሄድ የእኔ ተማሪዎች የቴክስታይል ፋብሪካን ይዘው ሲያንቀሳቅሱት ሳይ ያ በቃ እኔ ሳትስፋክቸር ያ ነው። በዚህ በአካዳሚክሱ ደረጃ ያው የተለያዩ ለምሳሌ ሲኒየር የከተን ቴስቲንግ ቸርማን ነበረ። ስራዬን አየና አባል አደረገኝ። አሁን የኢንተርናሽናል ከተን ቴስቲንግ አይሲሲ የሚባላል ኢንተርናሽናል ቴክስታይል ማኒፋክቸር ፌዴሬሽን የሚባላል በሱ ስር የከተን ቴስቲንግ ዓለም አቀፍ አለ። የሱ አባል ነኝ እና አሁን ለምሳሌ አንድ ቴስቲንግ ማሽን ሲመረት ጣሊያን ሀገር ቮት ከሚያደርጉት መሀል አንዱ ነኝ። ይሄ ማሽን ትክክል ነው ወይስ አይደለም በሚለው። በጣም ጥሩ። የማይረሱት አስተማሪ ገጠመኝ አይረሳ ገጠመኝ አለን አይደል? በህይወታችን ላይ የሆነ ነጥብ የሚጥል ወይ የሆነ ነጥብ የሚያስቀጥል። ለመማር ሁሌ ፍላጎት አለኝ እና ልክ ፖሊቴክኒክ አስተማሪ ሁኜ እንደቀረው ቴክኒካል አሲስታንት ዘ ኔክስት እንትኔ ምንድን ነበር? ውጭ መውጣት ነበር መማር ስለምፈልግ ማለት ነው። እና ልክ እኔ የእኔ ተራ ሲደርስ እዚህ ያለው ግሪክ ሀገር ስኮላርሺፕ አግኝቼ ነበረ። ልክ ቴክኒካል አሲስታንት እንደሆን ሆኜ እንደቀረው ወደ ግሪክ ሀገር ስኮላርሺፕ አግኝቼ ነበር። ልክ ግሪክ ልወጣ ፕሮሰስ ማድረግ ሊኖርብኝ ሲል መንገዱ ዝግትግት እና ህወሓቶች ይህን ተቆጣጠሩት። ከአባይ መዳ መለስ ደግሞ የደርግ መንግስት ይደርግ ነበር። ስለዚህ በቃ ያ ያቺ ትምህርት ናያችን እንትን ምናልባት ለበጎ ነው ግን ያው ያስባል በኋላ እና ያቺ ስለቀረችብኝ ያው እንትን አለብኝ ግን እንደ መንደርደሪያ ሆኖኛል እንጂ እንትን አልጎዳኝ ብዙም አልጎዳኝ እና ያቺ እንትን አለች ትዝ የሚለኝ ቻሌንጆችን እነዛን ፈተናዎችን የመሸከም አቅምን አጠንክሮ ባለው ሙያ ታዋቂ ለመሆን መስራት ነው። ሙያ ሲባል ማንኛውም ሙያ ነው። ማንኛውም ቴክኖሎጂ ክቡር ነው። ማንኛውም ሙያ ክቡር ነው እና በተሰማራንበት ተማሪዎችን፣ ወጣት ተመራማሪዎችን በተሰማሩበት ተስፋ ያለው ቻሌንጆችን ያልፎ አሁን በዓለም ላይ እኔም ካነበብኩት በዓለም ላይ የታወቁት ምሁራን ብዙ ፈተናዎችን አልፈው ነው በኋላ ሳይንቲስት ምናምን ፌመስ ታዋቂ የተባሉት። እሺ ዶክተር በጣም ነው ማመሰግን። ተመልካቾቻችን ቀደም ሲል ስትከታተሉት የነበረው የአስኳላ መሰናዷችን እንግዲህ በአማራ ሚዲያ ኮርፖሬሽን እየተዘጋጀ ወደ እናንተ የሚደርስ መሰናዷችን ነው። እንግዲህ ጥሩ ውጤት ያመጡ ተማሪዎች
ጥሩ ተመክሮ ያላቸው መምህራን የሚቀርቡበት ፕሮግራም ነው። ለዛሬም ደግሞ ዶክተር ኢንጂነር ጌትነት በላይን አቀረብንላችሁ። ሳምንት ሌሎች ዝግጅቶችን ይዤላችሁ ቀርባለሁ። ሰላም።